የኢትዮጵያ አየር መንገድ በአፍሪካ ብቻኛ የሆነውን የቦይንግ 787 ጂኔክስ የሞተር ጥገና አገልግሎት በሀገር ውስጥ መስጠት ጀመረ። አየር መንገዱ የቦይንግ 787 ድሪም ላይነር አውሮፕላን ተረክቦ ስራ ከጀመረ 6 ዓመታትን ያስቆጠረ ቢሆንም የአውሮፕላኖቹን ሞተር ጥገና የሚያካሂደው ወደ ውጭ ሀገራት በመላክ ነበር። አሁን ግን ጥገናውን በሀገር ውስጥ ለማከናወን የሚያስችለውን አቅም ፈጥሯል። በመሆኑም የጥገና አገልግሎቱን በራሱ ለማከናወን የሚያስችለውን ማዕከል በይፋ አስመርቋል። በዚህም አየር መንገዱ ከዚህ ቀደም ለአውሮፕላኖች ጥገና ያወጣ የነበረውን በሚሊዮኖች ዶላር የሚቆጠር ወጪ ማዳን የሚችል ከመሆኑም በላይ ወደፊት የሌሎች አየር መንገድ አውሮፕላኖችን መሰል ሞተሮች በመጠገን ገቢውን ለማጠናከር ያስችለዋል ተብሏል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በዚህ ወቅት እንደገለጹት በቴክኖሎጂ ወደር የማይገኝለት የቦይንግ 787 ጂኔክስ የሞተር ጥገና አገልግሎት መስጠት መጀመሩ ጠቀሜታው ከኢትዮጵያ አልፎም ለአፍሪካም የሚተርፍ ነው ብለዋል።